የምትመረከቱት ሰይፉ ቤቤስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው አዲስ ያወጣችሁ የደጋሱ አልበማችሁ በጣም ተወዶላታል ብዙዎች እንግዳቱን እንጂ አሉ እኔም ጋበዝ አርጋታለሁ ለየማ አቀባበል እንዴት ነው የማ ወደ መድረኩ የማ የማ ው እንዴት አገኛችሁት አልበሙን ወደውልሻል የብዙዎች አስተያየት ይመስለኛል ብዙ ጥሩ ነገር ነው እየሰማ ያለውትና አበረታች ነው በጣም እጅግ በጣም አልበምሽ ቆጣ ገና ቀናት ነው አዎ አንድ 12 ቀን 13 አዎ እንደዚህ ቢሆን ነው አሁን ፈምሰሻል ክብሩን እግዚአብሔር ይሰጥ ደስ ይላል በጣም የማ ሙሉ ስምሽ የማርያም ትክክል የማ አርገሽ አሳጠርሽው ምክንያት አለሽ እንዴ አዎ ምክንያት አለኝ ምንድነው የማርያም የሚለውን ስም በጣም ትልቅ አክብሮት አለኝ ለስሙና ስሙን ደሞ ለዓለማዊ ለሆነው ለድምጻይነት መጠቀም አልፈለኩም ካለኝ አክብሮት አንጻር ለዛ ስለዚህ የማ አልሽ ማለት ነው በጣም ደስ ይሄ የመጀመሪያ ልጅ ስም የማርያም ነው ይሄ የሚያሳየው የኔ ማርጀት ነው እኔ ማርያም እየመጡ እንግዳ እየሆኑ ነው ግራምፓ እየሆንን ነው የማ ምን ያህል ጊዜ በሙዚቃው ህይወት አንድ 6 አመት 6 አመት የምሽት መዝናኛዎች ላይ ተሰራ አይቼሻለሁ አዎ ራማዳ አይቼሻለሁ አዎ ኦፊስ ባር ሸራተን በዛን የጀመርኩት እንዴ ምሽት ቦታዎች ላይ መስፈን ጠቅሞኛል ታያለሽ ለመሞረድ እጅግ በጣም ጠቅሞኛል በጣም እሺ የምሽት ቦታው መስፈንሽ ነው በጣም የጠቀመሽ ወይስ ያባትሽ ከባንዶች ጋር ያላችሁ ግንኙነት ሁለቱም ይጣቀሙኛል ማለት ያው ለሙዚቃው እንድቀርብ የረዳኝ መስለኛል ያው በልጅነት እኔ በደንብ ልብ ባልለው እሱም አንድ የጠቀመኝ መስለኛል ባብዛኛው ግን ባንድ ላይ አብሮ መጫወት ላይፍ እሱ ትልቅ አስተዋጽኦአለ በልጅነትሽ ባንዶች አባትሽ እንግዲህ የተለያዩ ባንዶች መተው ይለማመዱ ነበር ለነዛ ቦታ ያቀርባሉ ከሙዚቃ መሳሪያ ጋር አንቺ ደግሞ የተደበቅሽ ታያለሽ ይሄ ወኖ መቼ ነው በጣም ቆይቷል ማለት እኔ ማለት 3 አመቴ ወይ ምናምን ራሱ ከዛ በታችም ሊሆን ይችላል ያለው በዛ እድሜ ይሆናል ከዛ በፊትም ሊሆን ይችላል ትክክል መቼ እንደሆነ ባላቅም እሱ ባለቤት ነበር የዜማ ላስታስ ባንድ እና ክላሲክ ባንድ እሱ ነበር ኦነሩ ዋው የባንድ ኦነር ነበሩ በዛ ነው ለጥናት ሲመጡ አያቸው ነበር እህት ወንድሞች የሆነና ጮልቀን በበር እናይ ነበር ያባቴ ባንድ ነው ታያለሽ ቲቪ ላይ ሲቀርቡ አዎ በጣም እስከ ቅርብ ጊዜ ራሱ ስማቸው ሲነሳ ይሄ አባቴ ባንድ ነበር ይያልኩ ነው ማለት ቆይ ያባትሽ ባንድ ሲለማመዱ የገብተሽ ህፃን ስለሆንሽ አባትሽን ፈርተው ማይክሮፎን ሰጥቶሽ አይ እንድንገባ አይፈቅድልንም ነበር እኛ ተደብቀን ነው መናየው እንጂ ከወጡ በኋላ ምናልባት የማግኘት ድል ይኖራል እንጂ እዛው ቦታው ላይ እንድንገባ ብዙም ፈቃደኛ ማን ነበር እቺ ነች እቺ የማነች ያን አሾልቃ ምታየው ኦ ሙሉ ሙዚቀኛ የመሆን ፍላጎትሽ ያወቅሽ መቼ ነው ሃይ ስኩል ከጨረስኩኝ በኋላ እስከዛ ድረስ ሙዚቃ በጣም ወዳለሁ ለሙዚቃ ትልቅ ፍቅር ነው ያለኝ እንደው ዘፋኝ ሆናለሁ ብለሽ አጣሽ አላሰብኩም ምን ነበር ፋሽን ዲዛይነር የመሆን ህልም ነበር በትክክል ተመልሷል ፎቶዎችሽ ይናገራሉ ይሄን ፎቶ ይዩት እስኪ ይሆነ የህንድ ፊልም ላይ ቺን ጻና ላቃት ምን እንደሆነ ፈያ የሚለው ፊልም ላይ የምን አለ አልባሳት ነው እኔ የአደረ ይመስለኝ ማን ያለበሰሽ አንድ እንተን ፎቶግራፈርም ከፊል ለፍታችን እናቴ እንደነገረች እንደሆነ ከፊል ለፍታችን ያለው ግቢ ፈረንጆችም ይኖርበት ነውና ዘበኛ አለ እዛ ግን ፎቶግራፍም ያነሳልና ልብሶችን እነዚህን ይዞ የዞረ ሰው ያነሳል እሺ እና እናቴን አጣርታ ያስነሳችኝ ይሄንን ልብስ አስለብሳ ማለት ነው ዋው አታምርም ለታ ስለዚህ ዲዛይን
ዲዛይነር የመሆን ነው ወይንስ የዲዛይነሮችን ልብስ ለብሰሽ የምታስተዋውቅ ሞዴል የመሆን ነበር ሐሳብሽ? አይ ዲዛይነር ልብሱን አው ዲዛይን ማድረግ አው ስኬች አረግ ነበር በቻልኩት ማለት ጎበዞኝ ሳይሆን ሐሳቤን ግን አስቀምጥ ነበር ስኬች አረግ ነበር። እናውን ልብስሽ የምጣሹ አንቺን ልብስ ነው? አይደለም ይሄን እንደዚህ ያለበሰኝ ከሬጂ ኢትዮጵያ ዘላለም መራዊ በመካከላችን ይገኛል። በዚህ አጋጣሚ በጣም አመሰግናለሁ ዘላለም ከማለት ለአልበሙ ከመጀመሪያው ጀምሮ ነው ድጋፉን ያረጋልን ያለውና ለሊስኒንግ ፕሮግራሙ ለፕሬስ ኮንፈረንሱ እንደዛ ያሳመረን ከሬጂ ኢትዮጵያ ነው። በጣም አመሰግናለሁ ከሬጂ። ወደፊት ግን ሞዴሊንግ የምትሞክሪ ጥሩ ነው። ሐሳብ የለም የለኝም። እስኪ ወደ ፎቶዎችሽ እንመለስና አባትሽ ናቸው? አዎ አባቴ ነው። አዎ ይሄት ነው የነጋጣም ታስተውሻለሽ? አይ አላስተውሰው እውነት ለመናገር ፎቶውን ነው እንጂ ቦታውን አላስተውሰው። ብዙ ጊዜ ሊያዝናናን ስለሚወጣ ምናምን በዛ አጋጣሚ ነው የሚሆነው። የሞጃ ልጅ ነሽ ሊያዝናናን ሲያስቀንዳሽ? እኛ ምክንያቱም ማስተራግ ለውጥ ያለ ይመስለኛል። ዘመናዊ አባት ናቸው? ዘመናዊ ቤተሰብ ናቸው? አዎ በጣም። ስለዚህ አንቺን ዘፋኝ መሆን ሲሰሙ በሙሉ ድምጽ ነው ያጸደቁት? አይ በዘፈኑ ላይ አይደለም። ለምን አሁን አባቴ ያርት ሰው አይደለም። ሙዚቃው ላይ ነበር በርግጥ ባንድ ኦን አድርጎ ነበር የሚሰራው ሙዚቃው ላይና ግን አብዛኛው ግን ትኩረቱ ያለው ሳይንሱ ላይ ነውና ኢቭን ከትምህርት አንጻር ራሱ አርት ወይ ሶሻል ውስጥ እንደገባ ሁላ ፍላጎት አልነበረው። እና ዘፋኝ መሆንሽ ነው የሰሙ ቀን ፍራሽ ላይ ተቀመጡ ባዘን? መጀመሪያ ሁሉም ፈቃደኛ አልነበሩም ማዘርም አባቴም አቆረፉ። ማን ነገራቸው? ሰው አይቶ ነው ነገራቸው? አይደለም እኔው ራሴው አሳውቃቸዋለሁ። አዎ በግልጽ ማውራት ነገር ነበር? አዎ እናወራለን። ስዘፍን በደንብ ይሰማሉ። በተለይ በቃ ቤት ውስጥ በጣም በጣም ነው መዘፍነው እህቴም እናቴም አባቴም ሁሉም ያውቃሉና ግን ዘፋኝ ትሆናለች ሚሎን አልደገፉ። በቃ ስዘፍናለች ነው እንጂ አንቺ ውስጡን የማን ነበር ቤት ውስጥ መሰለ? እንግሊዘኛ ዘፈኖች ላይ ነበርም ብዙ ማዳመጠውም መሰራውም የነበረው አብዛኛውን ማለት ይቻላል። እንግሊዘኛ ዘፈን ሲባላው የ80ዎቹ 90ዎቹ ወይስ 2000 ከገባ በኋላ? 90ዎቹ 2000 አዎ ዊትኒ ሂውስተን እነሱ ሴሊንዲን የማናት ነው አልመርጥም ሁሉም። አሁን ካረንትሊ በጣም ማደንቀው አሊሻ ኪስ ነው በጣም እሱ አድናቂ ነኝ። ግን ሁሉንም ነው መሰማው የነበረው ዘፈን አልመርጥም ነበር። ስሜቴ ከወደደው ወደድኩት አዳመጠዋለሁ። ዋው ከእንግሊዝኛ ምትሞክሪዋል? አዎ ግን አሁን ረጅም ጊዜ ስለሆነ በደንብ አዎ አላስተውሰው ማማርኛው ላይ ሺፍት አድርጌያለሁና። አልበምሽ ከወጣ በኋላ የብዙዎች አስተያየት በቤቲጂና በጂጂ መሃል የድምጽሽ እንግዲህ ከለር ይሉታል። እኔ ከለር በቀለም ነው ማቀው እነሱ ከለር ይላሉ። የድምጿ ቀለም ወደ ጂጂና ቤቲጂ አይነት ይሄዳል የሚሉ አስተያየቶችን ሰማል። ሰምተሻል አንቺ መጀመሪያ ሰው? አዎ በጣም በጣም ያያየው ነው ኮሜንቶች ላይም በደንብ አነባለውና ብዙ ሰው እንደዛ ነው የሚለው ትክክል ነው። ምንድን ነው የምትዩ ታዲያ? ሆን ብለሽ ያረክሽው ነገር ነው ወይስ ያጋጣሚ ጉዳይ ነው? በፍጹም አይደለም። አሁን እንደነገርኩ እኔ ከልጅነት ጀምሮ እንግሊዘኛ ዘፈኖች ነው ማዳመጠው ምዘፍነው የነበረውና በጣም አልፎ አልፎ ነው አማርኛ ራሱ ከሰማሁኝ እና ላይቭ መጮት ሲጀምር ነው እንዲሁም እጅጋዮሽ ባባ ጂጂን ማዳመጥም መስራትም አንድ ሁለት ሶስት ዘፈኖችን መስራት የጀመርኩት ላይቭ ከተጫወት መጮት ከጀመርኩ ከጊዜያቶች በኋላ እና ይሄ ፕሮጀክትን ደግሞ ስሰራ በጣም ትልቅ ትምህርት ቤት ሆናኛለች። ጂጂ በጣም ትልቅ ሙዚቀኛ ናት። በዚህ አጋጣሚ ማለት እኔ ለሱ ያለኝ ክብር ብገልጽ ደስ ይለኛል። ለጂጂ ዴ ጂጂ ኮንስ በጣም አንዱለቴ ቃለ መጠይቅ አድርጌላታለሁ። ኒውዮርክ መሄጃ አይቻታለሁ። በጣም ይገርም ሰበና ብልክ በዘፈን ውስጥ ያየሁትም እሱ ነው። በነገራችን ላይ ታዋቂ ምን ላችሁ ዘፋኞች ሁሉ የሆነ ሰው መስለው ነው የሚጀምሩት። በጣም ተከለ ችግሩ ምን መሰለሽ? ያን የመሰሉትን ነገር የሆነ ቦታ ላይ አራክፈውት የራሳቸው ማንነት ፈልገው ካላገኙ። ባንቺ ድምጽ ውስጥ ብዙዎች ደግሞ የሚስማሙት የራስሽ ቀለም እንዳለ ይሰማል። የግጥሙ ጥልቀት ደስ የሚል ነው። በጣም ብዙ በፍቅር ህይወት የታሸች የማ ትመስላለች። ያ ነገር የተጻፈ
የገጸ ባህሪ ጉዳይ ነው ወይንስ በግል አንቺ የዘፈንሻቸው አንቺን ህይወት የሚያንጸባርቁ ዘፈኖች ውስጥ አሉበት? አሁን አልበሙ ላይ 12 ዘፈኖች አሉን። 8ቱን ጎላጎ የተሰኘ በብር ስሙ ነው የጻፈልኝ። 2ቱን ይል መንግስቱ የአልበሙ ፕሮዲውሰርና እንዲሁም 11ቱን ዘፈኖች የዜማ ደራሲ፣ አንዱን ደግሞ ጋሽል ማገብራብ ነው የጻፈልኝ። እኔን አስበው ግን አይደለም የጻፉት፣ ግን ከጻፉት ውስጥ ደግሞ ከራሴ ጋር ማቆራኘው ደግሞ አሉ። ያንቺን የፍቅር ህይወት ሊያንጸባርቅ የሚችል የማ ይሄንን ሾ እናትና አባት ሸውታል ነው ያቃሉ ያቃሉ በደም በጋሉ ተሰብ ነው ምን አይነት ተሰብ የትኛው ነው ያንቺን የፍቅር ህይወት የሚገልጸው ዘፈን? ብርክ ብርክ ይሰኛል። ጭራሽ ብርክ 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 እስኪ አስታውሽ። ድንገት ተወዳት ሰው ከየት መጣ ዛሬ ምትሃቲ ሆኖይ ባፍታ ከመቅጽበትን ያንተን ማፍቀሬ አካልና ቀልብ እንደምን በረቱ ያንተ አፈጣጠር ነው ወይስ የሰራ ካይኔ ላይ መተቱ? አዲሷ ኮከብ ትወልዳለች እነት ለምን ደስ ይላል። ዋ ማለት ግጥምና ዜማው ቅንብሩ ምናም ስታይ ይሆን ባጭር ጊዜ ያለቃል በም እንዳልሆነ ያስተውላል። ታሽቷል ነው ማለት እንዲሁም እንደ ምን ያህል ጊዜ ፈጀው ሲሰራ? አሁን ወደ ማርች አካባቢ 2 አመቱን ይይዛል ስራው ማለት ነው። ስራው ከተጀመረ አብዛኛውን እንዲሁም ይሄ ዜማና ግጥሙን የጨረስነው በሶስት ወር ነው። በፕሮሰሱ በጣም ደስ የሚል ፕሮሰስ ነበር። ማለት አሁን ገጣሚው ወይ አብዛኛውን ጊዜ እንደሚደረገው በቀጠሮ አይደለም ግጥሙን የሚልክልን የነበረው፣ በቃ በየቀኑ ለሊትም በቃ ኤኒ ታይም ነው የሚልከውና በየቀኑ ግን ማቋረጣ ሁሉ አልነበረው። በደስ በሚል ስሜት ውስጥ ነው የሰራነው። ዜማውን ይዩል ራሱ ሲሰራው በቃ የነበረበት መንፈሱ በጣም ደስ ይላልና ሶስታችንም እኔም ይዩልም ጎላጎህም አንድ ህልም ነው ሼር ያደረግነውና በዛም ነው ሊሳካም በዛ አጭር ጊዜ ውስጥ የቻለው። እንደዛ ነበር ፕሮሰሱ። በጣም ደስ የሚል ጊዜ ነበር። አልበሙ ከወጣ በኋላ የተለያዩ አስተያየቶችን እንችም ማግኝተሻል ብዬ አስባለሁ። ከተለያዩ ሰዎች አሪፍ ዘፈን ሲሰሙ ዝም የማይሉ ሰዎች እኔ ማቃቸው አሉ። ድንገታዊ ስልክ ጥሪ አጋጥሞሻል? የዝቡንም አስተያየት እንዴት አገኘሽው? ለምሳሌ አንዳንድ አስተያየቶች ተዘጋጅበትና ስታገኙ አይገርምሽም? አዎ። ያገኘሽው አስተያየት ከተዘጋጅሽበት በላይ ነው? በጣም እጅግ በጣም ማለት ካድማጩ የሚያገኘው አስተያየት በጣም በጣም ማለት ከተጠበቁት በላይ ነው። በዚያ አጋጣሚ እግዚአብሔር አክብርልኝ ሁሉም ሰው ስራዬን ስለወደደ በጣም አመሰግናለሁ። ከዛው ጪ ራሱ ሙዚቀኞች ጋር ያለው አስተያየት ራሱ ለኔ በጣም ልብ የሚያሞቅ ነው። በጣም አዲስ ስራ ይዘሽ ስለመጣሽ አዲስ ስራ ይዤ ነው የመጣሁት። አዲስ ስታይል አስታይሉም አዲስ ሳይሆን ያው በቃ አትሊስት ማለት ይሄ ወርልድ ጀነራ ነው። በጣም አዲስ ነገር አይደለም የሰራ ነው ልላልችልም አዲስ ነው የተሰራ ነው ልላልችልም፣ ግን ለየት ያለ ነው አቀራረቡ ለየት ይላል። አው እኔ የተሰሩት ዘፈኖች አሁን ራዩ ማን ሰምቻለሁ የሆነ አፍሪካ ሀገር ወስዶ የሆነ ነገር የሚያስታውሱ አይነት ዘፈኖችም አሉ። አው በደንብ አሁን እኛ ይሄን አልበም ስንሰራ ምንፈልገው ባህል ማዛመድ ፈልገን ነው የሰራነውና የምንፈልጋቸው ካልቸሮች ነበሩ፣ ስታይሎች ነበሩ። አንደኛው የዌስት አፍሪካ የማሊ ታች ነው። የነሱን ካልቸርም እዚ ላይ ማዛመድ ፈልገናል። ከኖርዝ አፍሪካ ሄ ሰብሳራን ቱዋሪግ ስታይል የሚባሉት ዴዘርት ብሉስ ይሉታል አጫውቱን የጊታር አጫውታቸው፣ እሱን በጣም ፈልገናል። አንደርግራውንድ ሙዚክ የሚባል አለ ደግሞ ኤክስፐሪመንታል ነው እሱ ዩሮፓ አካባቢ ነው የሚበዛው፣ እሱን ፈልገናል። የጃዙንም ከኢትዮጵያ ባህል ጋር ማዛመድ ፈልገን አቀደን ነው የሰራ ነው። አዎ ተሳክቶላችኋል? እንዴት ነው እስኪ መጀመሪያ አረጋግጫ። ቲክቶክ አለሽ? አዎ አለኝ። ቲክቶክ ላይ ያው አሉሻ ላይፍ ትገቢያለሽ? አልገባ ቲክቶክ እንዲሁም መጠቀም የጀመርኩት አሁን ለዚህ ለስራው በሚል ነው እንጂ ሶሻል ሚዲያ ላይ እንዴት ነሽ?
ሶሻል ሚዲያ ላይ ብዙም አይደለም ማን ይሄ ፖስት አላደርግም እናመን ኢንስታግራም ነው መሰለ ስራዎችን እኔ ማለት በስራው ነው መቅረብ የፈለኩት ያው ለስራዎቼ ነው ኢንስታግራም ይለሽ አለኝ ኢንስታግራም ግን ስራዎቼ ላይ ነው የተጠቀምኩት በቅርብ ማለት ነው በደንብ እንጂ በጧት ተነስተሽ እንደው ኢንስታግራም ላይ ለሚከተሉኝ ሰዎች ምን ላብላቸው የለም እንደው ምን ላሳያቸው ምናም ነገር የለም የለም ምንድነው ለምሳሌ የሚያስደስትሽ ከሙዚቃው ውጪ ሌሎች ነገሮች አሉ? ከሙዚቃው ውጪ እኔ እንጃ ሙዚቃ ነው ሁሌ ህይወት ውስጥ የነበረው ፊልም ራሱ ማለት ብዙም አልወድም ነበር አረታይ አዎ ማለት ወንድሞቼ ጓደኞቼ ፊልም በቃ ተሯሩጠው ፊልም ለማየት ሲሉ እኔ ኤርፎን አርኬ ምናምን ባዳምጥ ነው የምመርጠው ፊልም የማየት ብዙም ፍላጎት ሁላል ነበርኝ እና ሙዚቃና ሙዚቃ ነው በጣም ወደው ነው እኔ እንደውም ለምን እንደ ፊልም አትሰሪው የሚል ሐሳብ የሆነ ሙዚክ ቪዲዮችን ሳይ የፊልም ትወናም ነገር ቢጨመርበት አስተያየት ይሰጡ ይላል አይ እንደዚህ ያለኝ የለም ሐሳብሽ ግን አሁን ደፍረሽ ፊልም መተወንም እቺ ይመስልሻል አይ ተስጧለኝ ብዬ አላምን አዎ ለዛ ሙዚክ ቪዲዮ ላይ እንደዚህ በይስኪ እስኪ እዚህ ጋር ፍትሽን ቀጨም ምናምን ሲልሽ ከበደሽ አው ማለት ይከብዳል ናቹራል ነገር ስላልሆነ ኦፍ ኮርስ ይከብዳል እኔ ለትወና እስካሁን አላቀም የተሰጠውን ብዬ አላስ አለኝ የምትይው ሀብትሽ ምንድነው አለኝ ምሎ ሀብት የለኝም እኔ በመድር ላይ እንግዲህ ማን አለው ሀብት ሁሉም እግዚአብሔር ነው አይደል አለኝ ምሎ ሀብት የለኝም የማጧት ተነስተ መጀመሪያ ስራው ምንድነው አሁን በተለይ በዚህ ሰዓት ወይ ሙዚክ ይሄ ሙዚቃ ላይ ተኮር ነው የሚሆነው አሁን አንዳንድ ብዙ ነገሮችን ኤዲት ማረገው ነኝ የሚለቀቁትን ቪዲዮዎች ቪዥዋላይዘሩን ያልበሙን እየሰራሁት ነኝ በቃ ማለት ሞክራለሁ ዩቲዩብ ላይ እናም በማየት ሞካከራለሁና አብዛኛው ነገር አሁን ሰሞኑን የነበረው እሱ ነው እናሳለሁኝ ወይ ላይቭ ፐርፎርም ያደረግነው ካለ እሱን ኤዲት አረጋለሁ ወይ ደግሞ ፎቶ የሚሰራም ካለ እሱን ሰራለሁ እንደዛ ነው ማደርገው ሱሶች አሁን የተለያየ ሰው የተለያየ ሱስ አለበት ይሄ ማሱስ ምንድነው ሙዚቃ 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 ፎቶም አይደለም ፊልምም አይደለም አይደለም ፋሽን ቀሚስ አይደለም አይደለም ሙዚቃ ነው ሙዚቃና ሙዚቃ ከሙዚቃ ተለይታ መኖር አለባት የማ ተብሎ ቢፈረድ ምንድነው የምትሆነው ወይ በጣም ከባድ ነው ማለት ጓደኛም ጭምር ነው ሙዚቃ የሆነኝ እውነት ለመናገር ከልጅነት ስለ በከፋም በደሰትም ሙዚቃ ላይ ነኝ በቃ ስሜቴን ኤክስፕረስ ማደርገው በሙዚቃ ነው ቤስት ፍሬንድ ነን ከሙዚቃ ጋርና ከዛ ተለይቶ መኖር ለኔ ከብደኛል በጣም አሁን የማ ስለ ኑሮ ውድነት መቼም ሁሉም ያወራል የማ የወር ትልቁ ወጪ ምንድን ነው የወር ትልቁ ወጪ ያው እዚሁ ሙዚቃው ላይ የምናወጣው ነገሮች ናቸው የሚሆኑት ያው እንጂ ሌላ ነገር የለም አዎ ራስሽን ችለሽ ወጥተሽ የኖርሽ ነው ወይስ ከቤተሰብ ጋር ነው ትኖር? አይ ከቤተሰብ ጋር ነው። አዎ ስለዛ ነው ወጪ ያልተመለከተ። እኛ እናገር ስለሱ ፋዘርን ጠይቀዋለሁ ወጪው ምን እንደሆነ ይነግረኛል። አዎ ጥሩ እሺ። ለየት ያሉ ከላሊበላ የመጡ የሙዚቃ ሰዎችን ስኬን ቪዲዮ ላሳይሽ መጀመሪያ። እሺ የሚያቀናጣ አለ ጥላሁን ይባላል። እሺ እንዳጋጣሚ ሆኖ ይሄ መሽት መጣለ የተሰኘውን ሙዚቃ ሳምፕል ከቀዳም በኋላ ያባ ውዴ ያሚናዎችን ድምጽ ማስገባት ፈለገንና ኢንተርኔት ላይ እስኪ ሰውስ ከመናገኝ ብለን ሰርች ስናረግ እዚ ምስሉ ላይ የምትመለከቱትን ቪዲዮ አገኘንና ድምጹን በጣም ወደድ ነው በጣም የሚገርም ድምጽ ነውና እንደ ሳምፕልነት የሱን የመጀመሪያውን ፓርት ቆርጠን ዘፈኑ ላይ አስገባና ስሜቱን ልናየው ሞከርን እንዲያውም መጀመሪያ በተሰራበት እንትን ቅኝት አይደለም የተሰራ አሁን መሽት መጣለ ያለው እሱ ይሄንን በመስማት ሺፍት አደረግነው ቅኝቱን ማለት ነው እና ከሱ ጋር የነበረው በጣም የሚገርም አጋጣሚ ነው ምን ተፈጠረ ይሄንን እንዳልኩ ሙዚቃ ሳምፕሉን ካስገባን በኋላ አባ ወዴ ፍለጋ ገባንና ገጣሚው ጎላጎ አንድ ሰው አለ ብሎ ጠቁሞን ቀጥረነው መጣ
ከዛ ትልቅ ሰው ነው 50ዎቹ ውስጥ ምናም ቢሆን የመጣው ሰው ከዛ ምን ፈልገው አሳየ ለሱ የተጻፈለት ለዜማው ምናምን እንትን ግጥም ነበርና እሱ እንዲሞክረው ምናምን አደረግነውና በደንብኛ የፈልግነው ስሜት እንዲያቀው ይሄንን ቪዲዮ ከፈትንለት ለታሳዩት ለታሳይ አው ለናሳየው ሰምቶ እንዲጫወተው እንደዛ አይነት ነገር እንደፈለገን እንዲያቅ ማለት ነው። እሺ በጣም ተመስጦ አየው ማለት ደንግጬ ነበር ራሱ ጸጥ አለ። ከዛ አየውና ቆይቶ ነው ያ ሰው እኔ ነኝ ያለው ማለት ነው። ይሄ የምታሳዩኝ ሰውዬ እኔ ነኝ አለ። ደነገጣችሁ? አው ማለት አትገምተውም አሁን ትልቅ ሰው ሆናልና አጋጣሚው አው ዋው እና ይሄ ሰው ባልበምሽ ላይ እንደ አዲስ ገባ ማለት ነው። መጀመሪያ እንደ ሳምፕል የነበረው በኋላ ላይ የምር ገባ። ያ ሳምፕሉን ተጠቀመው ፍቃዱን ሰጥቶ ለምን እድሜ ለውጥ አለ የድምጽ ለውጥ አለና ያ በወጣትነቱ ጊዜ ነው የነበረው እሱን ተጠቀሙት ብሎ ፈቅዶልን እሱ ነው የተጠቀመው። ዋው ደስ የሚል ለየት ያለ አጋጣሚ ነው። ማሪዮት ሆቴል ምርቃት ላይ ከደቡብ አካባቢ መስለኛል የመጡ የጭፈራ ቡድኖች ይታዩኛል። ስለዚህ አጋጣሚ ንገሪኝ እስኪ። ይሄን አልበም መነሻ የሆነን ሙዚቃ ነው ሾም ቢቴ ይሰኛል። ይሄ ምስሉ ላይ ፐርፎርም ያደረግነው ማለት ነውና አንድ ወቅት ለጥናታዊ ጽሁፍ ዩኤል ወደ ጋሞ በሚጓዝበት ጊዜ እንዳጋጣሚ አብረን ነው የሄድኩት የነበረውና ወደ ቦንኪ አካባቢ ሄደን ነው ጥናቱን ያደረገው። ዛ ያለው ሙዚቃ በጣም በጣም ያስደንቅ ነው ማለት ይሄን አልበም እንድንሰራ መነሻ የሆነን ያ ጊዜ ነው። ኢትዮጵያ በጣም የብዙ ባህሎች ሀብት አላትና የዛኔ ነው ወደ ፎክ ወይም ሀገረሰባዊ ሙዚቃ እንሸጋገር ወደዛ ቴንሽናችን የተወሰደው የዛኔ ነው። እና አንድ አይናለም ሀዞ የምትባል ከሷ ግጥም እና ዜማ ወሰደን። ግጥሙ የሷ ነው ዜማው የህዝብ ነው። እና እሱን ወስደን እኛ ሰራ ነው የደጋ ሰው አልበም ጅማሬ ሾም ቢቴ ነው። እና ይሄንን ፐርፎርም ይሄንን ሪከርድ በመናረግበት ጊዜ ትክለኛ ኤዶ የሚባል አጫውት አላቾ እየተቀባበሉ የሚሉት እና እሱን ድምጽ ኦሪጅናሉን መክተት ፈለግን። እና ምስሉ ላይ የምታያቸው ሰዎች ወደ ስቱዲዮ ጋብዘን ቀዳናቸው። በጣም በጣም ትክክለኛ ሙዚቀኞች ናቸው። ስለዚህ ዘፈንን ከቦታው ለመቅዳት ትንሽ መስዋዕትነትም ከፍላችኋል? አዎ ግን በጣም ማለት እነሱ እንደ እድሜያቸው እንደ ይሄ የሙዚቃና ለማማራቸው ማለት ሙዚቃ ውስጣቸው ነው ህይወታቸው ውስጥ ነውና ምንም አላስቸገረም። ሙላ ሙዚቃ ናቸው። በጣም ነው የሚገርመው። በጣም ደስ ይላል እውነት ለመናገር። ከዚህ ስራ ጀርባ እንግዲህ አለ ካሁን በፊትም በሰይፉ በኤቢኤስ ላይ ከማስተዋል ጋር መጥቶ በሙዚቃ ቅንብሩ አይቼዋለሁ። ካንቺ ማልበም ጀርባ እሱ ነው ያለው ዩኤል። አዋና ያበዝና አርገው በጣም ደስ ይለኛል። ካንቺ ራስሽ እንደ ጥሪው እስኪ ዩኤል ባከን ወደ መድረክ ይንዴ። ሰላም ነው ወይ? እንዴት ነው? እስኪ አረፈበል። ሰላም ነው? ሰላም ነው ሰይፉ ወንድን ቆንጆ ስራ ስለሰጠለ ዩኤልም ባካችሁ ላስቸግራችሁ። አልበሙ በጣም ደስ ይላል። ይሸጥ አይሸጥ የሚለውን ጥያቄ ሳይሆን አሪፍ ነገር ንስጥ ነው ድምዳሜው። አው ዋናው ሐሳብ እሱ ነው። ከዚህ በፊት አንድ በዛ አሁን በዚህ በመጥለው አይነት መንፈስ ውስጥ ያለ ኮሜርሻል የሆነ ነገር ሰው በብዛት የሚሰማው ነገር አስበን ለመስራት አንድ ሙሉ አልበም ከማጋ ጨርሰን ነበር። በኋላ ግን በተለይ ቀድም እንደጠቀሰችልህ የጋማውን ጥለጥናት ከሄድን በኋላ በሙሉ በቃ ሺፍት አደረግንና ሙሉ አልበም ቆሻሽ ከለታችሁ እንዴት ሆነ? ኪሳራ እኮ አለው። አዎ ኪሳራ አለው። በጣም ከባድ መስዋዕትነት ነው። ወይ እነዚህ አርጋችሁ የከተታችሁት ምን ያህል ይሆናል? 14 ዘፈኖች ነው። 14 ዘፈን? አዎ ኦልሞስት ያለቁ በጣም ብዙ ነው። በገንዘብም በጊዜም ግጥም ወጥቶበት ዜማ ወጥቶበት ቅንብር ወጥቶበት አይደለ? ምናምን የሆነ ሚሊዮን ኦሆ አይነት ነገር ይመስለኛል። 3 አመት ይፈጃል በእነሱ እሱ። አቤት ጊዜውንም ማሰብ ጊዜውም ከባድ ነው። ለምን ጣላችሁት ግን? ለምን አይቀመጥም? ጣልነው ኢን ሴንስ ያው ለህዝብ አላወጣነውም ነው እንጂ አይወጣም። በቃ አይወጣም አይወጣም አይወጣም። እኛ ኢንጆይ እናደርጋለን ብቻችን። አይወጣም አይወጣም። ለኔ ስጡኝ እንሰጣለን። እናንተ ከጨከናችሁ ምንድነው ችግሩ ማለት? ለምሳሌ አንዳንድ አልበሞች ይነበረኮ ተብሎ የሚሰሙ አሉ። እንደዛ ሰው ነው የመለቀቀ ድላቸው ወይንስ በቃ ይሄ ያለፈ ማንነት ነው?
እንደዛ ነው አሁን ከዚህ በኋላ መገንባት የምንፈልገው አይደንቲቲ የሙዚካል አይደንቲቲ የማውስት ሷም ጋር ያለው እኔም ጋር ያለው እንደ ፕሮዲውሰር የኢትዮጵያ ሀገረሰብ የሆነ ሙዚቃን በደንብ የማግላት የማውጣት ኢትዮጵያዊ ታች በደንብ ያለው ነገር በቃ እኛንም የሚመስል ነገር መስራት ነው የምንፈልገው ያኛው ትንሽ ተጽኖ የነበረው ምንድነው የሬጌ ስሙዝ ጃዝ አይነት ተጽኖ ያለው ሙዚቃ ነው ልክ አይደለም ይያልኩ ሳይሆን ግን አሁን ከምንወደው ነፍሳችን በጣም ለነፍሳችን ቅርብ ከሆነው የሙዚቃ ዘውግህ አንጻር ይሄን ያኛውን ጥለን እንግዲህ ወደፊት መንቀጥለው በዚህኛው መንገድ ይመስለኛል ያሬድ ሙዚቃ ትምህርት ቤት በርሳ ዩኒቨርሲቲ አስተማሪ ነህ አስተማሪና አሁን የትምህርት ቤቱ ዳይሬክተር ነኝ ኦፕ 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 በጣም ደስ ይለኝ እንዴ ዳይሬክተር እሱ ራሱ አይጨንቅም ማለት ያለህበት ቦታ ትልቅ ነውና እሱ ሰራው ተብሎ ለህዝብ የሚቀርበው ነገር ምሳሌ መሆን ያለበት ይመስለኛልና እሱ ራሱ አልጨነቀም የሆነ ነገር ሰጥቼ ስሜንና ክብሬን ካለመጠ ነው ሊያስወቅሰኝ ይችላል የሚል ፍርሃት ውስጥም ይኖር ይመስለኛል በጣም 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 አንዳንዴ ምለ እየተረዳህ በሄድክ ቁጥር በተለይ ያወቅክ በሄድክ ቁጥር የሆነ ነገር እየፈራህ ነው የምትሄደው ኮንፊደንስ ያዳብርክ ደፋር የሆንክ ሳይሆን እየፈራህ እየሸሸ ወደኋላ እየሄድክ ነው የምትሄደውና በዛ ላይ ደግሞ እንዳልከው ሰው የሚመዝናል መምህር ነው የሙዚቃ ባለሙያ ነው ብሎ ይመዝናል ግን ምንድነው at the end ያው በቃ እኔ ውስጥ ያለው ሙዚቃ አለ የምፈልገው አይነት ሐሳብ አለ so soon እንዴት ነው to the best በጥሩ ሁኔታ ኤክስፕረስ ማድረግ ምን ይችላል ለኛ ውስጣችን የተሰማነን ነው የእውነት ሰፊ እየሰራ ነው እኔ የሚማም በዛ ደግሞ በሙዚቀኞች በጣም ደስተኛ ሆኗል በጣም ትልቅ ሞራል የሚሆነን እሱ ነው የሙዚቃ ባለሙያዎች በጣም ትላልቅ ሙዚቀኞች በጣም በጣም ትላልቅ ሙዚቀኞች ደውለዋል ብዙ ሙዚቀኞች አስተያየት ሰጥተዋል በትምህርት ቤታችንም አከባቢ አንድ በጣም ልቤን የነካው ነገር ምንድነው ለምሳሌ ልክ የወጣ ቀን ቪዲዮ ላኩልኝ ከትምህርት ቤት ተማሪዎች ናቸው እና ግቢ ውስጥ ሳማይቷለች በየዶርሙ በየክፍሉ በየማጥኛ ቦታ የነበረው ስሜት ብዙ ነበርና እነሱን ኢንስፓየር ማድረግ የቻለ ስራ ሆኗል ሶ አሁን ሙከራበት ስራ ሆኗል ስለዚህ ዩኤል ኮርተር ይባላል አይደል ይሄ ማለት ያህል በጣም አሪፍ ስራ ነው ምክንያቱም እኔ አንዳንድ ሰዎች አቃለሁ የሆነ ቦታ ላይ ይሆኑና አይሰሩም የማይሰሩት ላለመሳሳት ነው ከተሳሳቱና የሆነ ነገር ከተፈጠረ ያለውበትን ቦታ አይመጥንም ብሎ ከመስጋት ማለት ነው ፐርፌክሽኒስት አለ አሁን አንተ እንደምትለው በቃ ሁሉ ነገር በተለይ በአንዳንድ ቦታ ማያቸው ለምሳሌ ውጪ ተምረው ይመጡና እዛ ያለውን የሙዚቃ ስታንዳርድ ያውታል በጣም ከባድ ነው ሁሉ ነገር አርት እንግዲህ ልክ እንደሌላው እንደ ሳይንስ እንደሌላው ዘርፍ ሁሉ በደንብ አድጓል እና ያንን አይተው ይመጡና በቃ ዲስከሬጅ ሆኑና እንዳልከው መጨረሻ at the end ምንም ያለ መስራት ውቀቶ እኮ አለ አው ግልጦ አለ አው ይሁን ነገር ብል ስተቱ እንኳን ቢመጣ እንዴት ቋቋመዋለው ነው አው ያን ድራሱ አልፈ መስራት መቻለ በጣም አስደሳች ነው አው ታግለንበታል ደስ የሚል ደረጃውን የጠበቀ ስራ ነው እኔ በዙሪያዬ ባሉ ወዳጆች በጣም ብዙ ስልክ አስተናገድኩኝ ከነሱ መሃል አንዷ ማሂ ነች ማሂ ዶቃን ፊልም ፕሮዲውሰር ጋር በጣም የሚገርም ስራ በነገራችን ላይ ለአፍሪካን ፊልም ፌስቲቫል ሎስ አንጀለስ ሄዳል ለማሂና ለዶቃ እዚያ ጋር በጣም በዚህ ፊልም ላይ ሳውንድ ትራኩ የማያንቺ ነበር ሳውንድ ትራኩን አሁን እኔ ተጫውትኩት ሙሉ አሬንጅመንቱን ዜማውን ግጥሙን ያሰራው ደግሞ ይሄው ከዶቃም ጀርባ ነበራቸው ሀ ከማህደር ጋር የተዋወቅንበት ማጋጣሚ ዶቃ ነው ምናል የኛን ስራ አጋጣሚ ሳይወጣ ሰምተው ነበር ገና ፕሮሰስ ላይ ያለ በዚህ ደረጃም ሳይደርስ ሰምተው በጣም ስቧት ነበር የዶቃ ፊልም ዳይሬክተር እንደዚሁ ቅድስ ቲልማ ሷን በጣም ስባት ነበርና ኢንቫይት አረጉና አጋጣሚ ነው በዛ ሰዓት ሁለት አመቱን ሙሉ የፕሮጀክት ስንሰራ ሌላ ስራ እንቀበልም ነበር ግን ትንሽ ብሬክ እናርጋለን ብዙ ስራ መጥቶ መልሰናል ከዚህ ሙድ ላለማውጣት ከዚህ ሙዚቃ መንፈስ ላለማውጣት በኋላ ልክ ረፍት እናርግበት ታይም ላይ ታይሙ ተገጣጠመና የነሱን ስራ ተቀበልን እዛ ላይ እንግዲህ ወደ 20 በላይ የሚሆኑ ኦሪጅናል የፊልም አጀባ ሙዚቃዎች ተሰርቷል ከዛ ውስጥ አንዱ የኤማ አይኤምኤል ኦፊሻል ሳውንድትራክ ነው የምግሪ ኢትዮጵያ ሁሉ ዶቃ ባለማቀፍ ፊልም ፌስቲቫል ላይ ይሳተፋል ከሱም ጀርባ ስላሉ አድናቆት ይገባቸዋል ማለት ነው እኔ ጋር ስትመጣ አስተውሳለሁ የማስተዋል ያዩ አገሬ ሰው አጣሽ ወይ ዘፈን የነው አይደበብን በአዲስ መልክ ትሪያ ሬንጅ አርገዋል ትክክል አው እሱ ራስ ቋሪ ፍራ በጣም አረ ለሱም በጣም የሚገርም አገሬ ሰው አጣሽ ወይ
ዋናው ክሬዲት እሱ ላይ የሮሃ ባንድ ነው በርግጥ እና የአርቲስት ማይደበበ ነው ግን ያው ማስተዋሉን በአዲስ መንገድ ተጫውተታል እኛም ደግሞ ብዙ አልተጨመረበትም ግን አትሊስት በሳውንድ ኳሊቲ ጥሩ ሆኖ ይሄን ዘመን መስሎ እንዲሰማ ጥረት አድርገንበታል አሁን ይሄ ማልበም ዩቲዩብ ላይ ነው ተለቀቀው ስፖቲፋይ ሲዲ ቤቢ ንገርማችሁ እኔ ሳምሶን ቤቢ እንደማቀው ደካ ሲዲ ቤቢ የሚባል ሌላ ትልቅ ፕላትፎርም አለ አለ ያንቺ አልበም አለ አዎ ምን ምን ላይ ነው ያለው ስፖቲፋይ ላይ አለ አፕል ሚውዚክ ላይ ዴዘር ናይቴላዩ ያው ዘርዘሬ ስለማልጨርስ ተወልዳችን በቃኛ ሲዲ የለም ካሴት በካሴት ዘመን ተወልደሻል አዎ በደንብ በደንብ ተሰውሻል ከዛም ሲዲም ላይ ስክራቹ ላይ አለሽ በደንብ ከዛ ደግሞ ፍላሹም ላይ አለሽ አሁን ደግሞ ሲዲ ቤቢ ላይ ደርሰሽ በጣም የናንተ ደግሞ ፈጠነ በጣም ይገርም እኮ ከሸክላ ወደ ካሴት ረጅም ዘመን ነበር አይደል በጣም ካሴት በተለይ ደግሞ ብቻውን ተቆጣጦ ረጅም ዘመን እንዲህ ያለ ነው ከዛ ደግሞ አሁን ያ ግን ካሴት ዘመን ላይ ያለ መወለድሽ አያበሳጭሽ? አዎ ያበሳጨኛል እውነት እንደው አሁን እድል ቢሰጥ እንደው የቱ ጋር ላርግልሽ በትባያን ዘመን ትፈልጊዋለሽ? አዎ በጣም ደስ ይለኛል በጣም ሙዚቃ ከነ ሙሉ ክብሯ በጣም ያ ዘመን አዎ በጣም ፈልጓለሁ አሁን ማለት እንደ በነፃ እንደማደልም ነው ራሱ ስንት የተለፋበትን ሙዚቃና ያ ዘመን ቢመለስ በጣም ደስ ይለኛል እኔ ነበርኩበት በዛ ዘመን እንቁልልጭ ለኛ ዘመን በጣም ያኔ ዘፈን ሲወጣ ምናልባት ዩኤል ደርሰበት ሊሆን ይችላል ካሴት ተገዛና ታስቀምጣለ ጌጥ ሁሉ ነበር እንትን ብለ ግጥምና ዜማ አሁን ያንቺ ግጥምና ዜማ ማን አሁን ልማ ገብራብንም ያህል ከያኒ ግጥም ሰው እንዳለበት ያወቁት ቆ ስለነገርሽ ነው ድሮኮ ዘፋኙ ሳይናገር እኛ ራሳችን እናቃለን ማምን እንዳለው ይሄ ዓለም ሆኖ ራሱ በጣም ያበሳጫል በጣም አልበም ሪሊዝ አረጋችሁ ሪሊዝ አይደለም ሊስኒንግ ፕሮግራም ነው ሪሊዙ ከዚህ በኋላ የሚሆን ነው listening program albumu kemawtatu befit ba muzika admachochim ndihum muzikanyoch qedmeya yadmutut sigamgumut bemil yazegajeno program selezi album release iyemata no aw kaza demo inde egzabier fiqad concert yinoral no min itayazu lelech programoch yallu yuel usata qasachno kezi befit wanno tiluqo yenebro program album release party nebera za lay betam telalik muzikanyoch tesatfa አሁን ቀጣይ የሚመጣው አልበሙ ኦፊሻል ሪሊዝ የማድረግ ፕሮግራም ነው ከዛ አንድ ሁለት ሾዎች ኦሬዲ ፕሮግራም ተይዞላቸው አንዱ ኮንሰርት ማን ተጠቀስከው እዛ ውስጥ ነው ያለነው ተዘጋጁ እየተባለ ነው ዝግጁ ናቸው አልበም በሁለት ይከፈላል አንደኛ እንግዲህ በወንና በወይንና በወተት ይመሰላል ይባላል የወይኑ ጉዳይ እንደሰማው ተወደዋል የወተቱ ጉዳይ እንደሰማው ተወደዋለህ ግን የመበጣጠስ ባህሪ ያለው ይላል የወይኑ ጉዳይ ደግሞ ያደር ተወደዋለህ ነውና ካዩዋቸው አስተያየቶች መሃል እንደ ወይን ይያደር ሲሰማ የሚወደድ ተብሎላታል በጣም አሪፍ ነው ከምንድን ነው ከጆሮ ያውጣሽ ነው የሚባለው አሁን ለፊልም ታውቃለህ ከምን ያውጣሽ ምንድን ነው የሚባለው እኔ እንጃ እንግዲህ ከምን ያውጣሽ በማይክ ይለቅ ወይ በማይክ ይለቅ ለስንብት እንግዲህ ያው ማሪዮት ሆቴል ከሰራችሁት ዘፈን መካከል ምን ይሁንላችሁ የደጋ ሰው ራሱ የደጋ ሰው እናስተላልፋለን የደጋ ሰው ሲሆን ራሱ እናንተ ሲሆን አይሁን ዝግጁ ናችሁ በዚህ አልበም ላይ እንግዲህ ኳላ ነጮቹ ላይ ያለው ማን ብራድ ፒት ነው እንዴ ማን እንትን ፍቶን ኩርዝ ነው ከየት ነው የመጡት ከአውሮፓ እነዚህ አንደኛው ከአውሮፓ ነው ኤልያስ በእንዲክስ ይባላል ጊታሪስቱ ትሮምቦን ማለት ነው ኤልያስ መልካ ማለት ነው ትሮምቦን የሚጫወተው ደግሞ ማይክ ይባላል እሱ ከአሜሪካ ነው የመጣው ሌሎቹ ደግሞ በጣም እናከብራቸው ኢትዮጵያ ውስጥ በጣም ትላልቅ የሆኑ ሙዚቀኞች እንደነ አክሊሉ ዘውዴ አክሊሉ ወልደ ዮሐንስ ተፈሪ አሰፋ እንድሪስ ሀሰን ሌሎቹም ሁሉ እና አብይ ትላልቅ ሙዚቀኞች ናቸው አይ ያየው ነበር ለምሳሌ ወጮቹ ከዋላሽ የቆሙት ስለ ዘፈንሽ ምን አይነት አስተያየት ሰጣሉ ማለት ፊል ያረጉታል ምትሰሪውን ነገር ከኛ የተለየ የሚሰማቸው ነገር አለ የተለየ አስተያየት ሰጣውሻል አዎ ማለት ደስ የሚል አስተያየት ነው ከነሱ መሰማ ሙዚቃ እንግዲህ ማለት
يونيفرسال لانجويج ነው የሚባለው ራሱ በዚህ ነው የሚሰራው በጣም ነው የደዱት ኢቨን ዶክመንታሪው ላይ ራሱ የኤሊያስ ቤንዴክስ የሰጠው ማስተያየት እዛ ላይ ራሱ አለና ምን እንደምትል ባላቀም በጣም ወድጄዋለሁ አለ ነው ያቃለም አስተርጉምሽለት አይ ትርጉሙን አያውቀው ሙዚቃው ነው የሚያዳምጡት በቃ ለነገሩኛ ዮዲኖቴ በሚል ዘፈን ተመስጠናል እንደምልቆ ሰርቦኒ ሆን እንትን ዮዲኖቴ ታቆራቆ ያለ ቀልደርስኩበት ዮዲኖቴ ሶኖ ፊሲል በቃ እና ግን ይሆነ ዘፈኑኮ ጉልበት ስላለው ነው ትክክለ እዚህ አልበም ላይ አንዱ እንደውም ትልቁ ጉልበት የሚመስለኝ የማምናልባት በደንብ ልታጫውት ትችላለች ግጥሙን መስማ አይሰሙምና ለምሳሌ አንድ የሰርግ ሙዚቃ አለ እዚህ ላይ የማርሸት ምል እና ሰዎቹ የመጡት ከቤልጅየም እና ከኖርዌይ ነበር ሲግኔት ይባላልች አንደኛው አልቶ ሳክስፎን ተጫዋች አንደኛው ደግሞ ሃንዲ ቤከር ትባላልች ስለ ሰርግ መሆኑን ሳያውቁ ግን ሲጫወቱ የነበረው እልልታውን ሁሉ አበቃ ስክስታውን እልልላሉ አበቃ ሰርጉን ቱ ዘ ኤክስተንት አው ለምታስ ከመሆን ድረስ በቃ የሰርግ መንፈስ ጥሩምባውን ምናምን አምጣውታል ዋው የሙዚቃ ጉልበት እሱ ነው ስለዚህ ዩቲዩብ ላይ በተለይ በስፋት ስለሚታይ አሁን ለምሳሌ ይሄን ዘፈን ለማግኘት የምትገኙበት የሚገኝበት ፕላትፎርም እንደነው ዩቲዩብ እና ሌሎች የዲጂታል ፕላትፎርሞች የደጋሰው የማይበሉ የደጋሰው የማ ያው እንግዲህ አዲስ አልበም ነው ብዙዎች የሰሙት ሁሉ ወደውታል እኔም የሰይፉ ቤቤስ እንግዳ አድርጌያቸዋለሁ እስኪ እናንተም አድምጡትና ለየት ባለው በየማ ዘፈን ተዝናኑ የኛ ግብዣ ነው እንግዶቼ ስለሆናችሁ ከልብ ነው ማመሰግነው አታመሰግናችሁ ተመለከቱ ስለዋላ እንመለሳለን የማ